ስዊድን ክራፍትቫገን 12 አርኬን ቸርች የፊታችን ጁላይ 19 2021 በስዊድን ስቶክሆልም ክራፍትቫገን 12 አድራሻ ላይ የፎስ የነጻ መውጣትና የትንቢት ኮንፈረንስ ጊዜው ደረሰ። በጣም እንሽ ነው። የት እንዳለ ግራ ገብቶሻል? ስሙ ማን ነው? ፈቃዱ መሲ ማን ነው? መሲ ፓዋ ካቻቲ ካዶፉ ሳካፋ በፊታችን ጁላይ 19 አርብና ጁላይ 20 ቅዳሜ ከ7 ፒኤም ጀምሮ ይካሄዳል። በመቀጠልም እሁድ ጁላይ 21 ከ3 ፒኤም ጀምሮ በስዊድን ስቶክሆልም አርኪን ቸርች በታላቅ ድምቀት ይካሄዳል። ስዊድን ስቶክሆልም ክራፍትቫገን 12 አርኪን ቸርች